አርበኛ ቴድሮስ ከበደ ከመስከረም 2 ቀን 2012 ዓ.ም ተመረጀ ምሮም በመተማ ዮሐንስ ታስሮ እንደሚገኝ የአይን ማኞች ገለጹ። የመተማ ዮሐንስ ምንጫችን ለአማራ ሚዲያ ማዕከል እንደገለጹት በለተ አርብ መስከረም 2 ቀን 2012 ዓ.ም አርበኛ ቴድሮስ ከበደን ለማሰር የመጡ የመከላከያ ሰራዊት አባላት ከህዝቡ የገጠማቸውን ተቃውሞ ተከትሎ በመተማ ዮሐንስ ፖሊስ አማካይነት ተይዞ በእስር ላይ ይገኛል ተብሏል። አዎ እነሱ ያጠሩት መስከረም ነበር ሰው ፈርሶ አካባቢው እናንተ ራችሁ መከራከራችሁስም አጋርም ይሆናችሁ ለሰውየው ለምንድን ነው ንወቀ ሴታ ወቃ ሰው በይቅርታ ለቀዋቸው አልነሱ አርም ነው የታሰረው አሁን መተማ ፖሊስ ጣቢያ ላይ ያለ መተማ ዋልስ ከተማ አስተዳደር አርበኛ ቴድሮስ የታሰረው ከሳምንታት በፊት በመከላከያ ተሽከርካሪዎች ተጭኖ በመተማ በኩል ወደ ሱዳን የተሻገረው ጥይት ህገወጥ ነው በሚል በመድረክ ላይ ያደረገው ንግግር ህዝብን ቀስቅሶብናል ባሉ የመከላከያና የሲቪል አመራሮች ነው ሲሉ ምንጫችን አከለዋል። መጀመሪያ ላይ ያው እንደ ባለፈው እዛ በጥይት በኩል መድረክ ላይ ተናግሮ ዞና አስተዳደር ገራሞች መከላከያ አመራሮች ነበሩ አይደል? በዛች ላይ ምን ተሰበሰበው ነበር ያው አጠቃሽኮ ልጅ ያው ተሰበሰበው ላይ አልተግባባ መረጃ ወጣ። አያው እዚያን በጥይት ምክንያት ላይ ነው ለምን በጎች ምን ጥይት ነው የሚል ነገር ነው ለምንስ ወቀና የለውም እህ በድብቅ ሲሸጥ ያያችሁ የሚል መድረክ ላይ የተናገረው የዛችን በቀል ነው የሚመስለኝ። እዛው ሰርተው መጥቶ መከላከያ ጋር ሲወስዱት ሲሉ እዛ አካባቢ ከተራማ ህዝቡ ለምን ሆኖ ህዝቡ ወጣባቸው መከላከያ ነበሩ ልጅ ነበር። ከዛ መጨረሻ ላይ ፖሊስ ምታ ወንጀል ከመጠበ ደግሞ ፖሊስ ሆናቸው መውሰድ ያለባቸው እንጂ እናንተ ያመለከታችሁ ማለት እዛ በኋላ ፖሊስ መጥቶ ወስዶ ፖሊስ ጋር ማምጣት ነው። ስለ ሁኔታው የጠየቅናቸው የመተማ ዮሐንስ ከንቲባ አቶ ሀብታሙ የሚያውቁት ነገር እንደሌላቸው ሲገልጹ በተመሳሳይ የወረዳው ያስተዳደርና ጸጥታ አዛዥ ኢንስፔክተር ይናገር በበኩላቸው ወደ ሱዳን ከሄደው ጥይት ጋር በተያያዘ የታሰረ ሰው የለም በማለት ስለ አርበኛ ቴድሮስ መታሰር አላውቅም ሲሉ አስተባብለዋል። በመኪና አርበኛ አስረኛ ነበር። እህ በመኪና ምናምን ተብሎ አስረኛ ነበርኛ። እሺ በመኪና ሰው የለም የሚጠጣው ነው ፈተና ውስጥ አይደለም ያሉ እንደዛ አይደለም እኔ እውቅና የለኝም። እውቅና ያለትም የምራብ ጎንደር ያስተዳደርና ጸጥታ መምሪያ ኃላፊ አቶ ደሳለኝ ስለ አርበኛ ቴድሮስ መታሰር መረጃው እንደሌላቸው በመግለጽ ወደ ሱዳን ከተላለፈው ጥይት ጋር በተያያዘ በመድረክ ላይ በመናገሩ የታሰረ ሰው የለም ብለዋል። ሰው መድረክ ላይ አሳውን በነጻነት ተናግሮ የሚታሰር ሰው የለም። ቁጥራችን እሱ ነው። ምክንያቱም የሀሳብ ነጻነት የበላይነት አግኝቶ እውነታና አሸናፊ የሆነው ሀሳብ ነው እንዲራመድ ተግባራዊ እንዲሆን እየታገልለት ያለ። ስለዚህ ሰው መድረክ ላይ ተናገረ ሰው ሊታሰር አይችልም። እሱ የሚያደርግ ነገር አለ። ከዛ በኋላ ተያያዥነት ባለው ሌላ ኬስ ተጠርጥሮ ካስሮ ከሆነ እሱን ማየት ነው። የተለየ ነገር ሊሆን አይችልም። አርበኛ ቴድሮስ ከበደ ከኤርትራ እስከ ሀገረ ቤት ድረስ የአማራ ህዝብ ለዘመናት የደረሰበትን በደልና ግፍ ታግሎ ማታገል ረገድ የድርሻቸውን ሚና እያበረከቱ እንደነበር ተገልጧል።